እግዚአብሔር ስም ለዘላለም የተባረከ ይሁን ለእኔ የደረሰ ጌታ ለእናንተም ድረስ እኔ በሰዓቱ በጣም ተጨንቀ ነበረ ማፀንን ለብዙ አመታት ያመኛል በያክም አባላ አባላዘር በሽታ የጉበት ባይረስ አሉኝ ከዛን እሱን ከተመረመርኩ በኋላ ሰፈር ቸርች የድኩኝ በጣም ያመኛ ጎንበስ ስል ማጸኔ ውስጥ ይነቃነቃል ከዛን ቸርች ጀ ተጋላገልኩና ከሰም በኋላ

ሱስ ያደናል እስቲ እጃቸሁን ከፋርጉና ይችላል በስ ድገሙናስ ይችላል በስ ለሰው ማይቻለ እግዚአብሔር እዚህ ቤት የሚሰራ መንፈሳ አለ እንዲ ያለች ኮ ነው የማህፀን ካንሰር ነበረብኝ በጣም እሰቃያለሁ በጣም እጨነቃለው የሁል ጊዜ መሻቴ አንድ ነው የእግዚአብሔር ሰው ሐዋር ውስራኤል ዳንሳ በስሜ ጠርቶ ቢያገለግለኝ ይሄ ካንሰር ከኔ ላይ ይመታል ብዬ አመንኩኝ በሚያስገርም ሁኔታ የሆነ ቀን መጥቼ እዚህ ቦታ በተቀመኩበት ከነስሜ ጠራና እንደዚህ አለኝ የማህፀን ካንሰር የለብሽም አለኝ ሄጄ ስመረመር ካንሰሩም የለም ነፃ አለኝ ደስ ያለው ለጌታ አስቲ ያጨበጨባል ወይ ለምን ያህል ጊዜ ነው የበሽታ አንችል የነበረው ለ18 ነው የመጀመሪያ ልጄን ወርጄ አለም ነበረ ዳሞ አልቆ ምስል ፈዋሻ ከትቶ ማጸለ

የሞተ ሰው ከኔ ጋር የሚቀበርበትን ቦታ ሁሉ አያለሁ በዛን ሰዓት ማለት ነው ልጆችን ራሱ የሚያምር ፎቶ ቀርጻችሁ ለፎቶ ስታላቅሱ በደንብ አልቅሱ እያልኩኝ ነበር በሳቱ ልክ የሚሞቱበት ሰዓት ራሱ ይታወቀኛ ከዛን እግዚአብሔር ወይ እኔ በዋሪያው በኩል ካገኘ እኔ ሙሉ በውሴ ነ ሞት አለው ብለሽ ተስፋ ቆርጦች ነበር በጣም ይታወቀኛ በቃ ሁሉ የሚመጣው ሞት ጓደኞቼ ሞቱ ሁሉ ን ያሳዩኛል መቃብሩን ቦታ በስነ ስራ የሚቀበርበትን ቦታ ሁሉ ያሳይኛል ከዛ ማ መሞቴ አይቀርም ግን ካንሰር መሆኑን በስን ስራ ታቃሉ ይታወቀኛል ግን በእስራኤል በኩል በዚህ ም መጣ እኔ ሙሉ ፈውሴን አገኛለሁ ክኒንም አልወስድም እያል ማጣ ሲቸርች እስራኤል መሰለች የማፀን ካንሰር ሊገላት ነበረ ብሎ ጠራይ እዚህ ማጥጫ ያው ሲመራመር አክሟ ራሱ እኚህ አባት ጋሄደሽ ማስክሪ ማፀን ካንሰር የለብሽም ብላ እሷ ራሱ አላገች ለጌታ ስ አንድ ሰው ያጨበጭባል ወይ ማፀን ካንሰር ነበረብች ትሰቃያለች ትሰቃያለሽ ትታመም ያለሽ የእግዚአብሔር ሰው ከጸለየልሽ በኋላ ለምርምራን ይርሹ ዶክተሯ እየመረመረች ምን አለችሽ እኛ አባት ጋር ያለሽ እግዚአብሔር በጣም ወዶሻል ይሄ ሁሉ አመት ሊጀምርሽ ነበርኩ ግን ውስጡ በጣም ቆስሏል እግዚአብሔር አግንቶሻል እኛ አባት ጋር ያለሽ ማስክሪ አቅጣጫውንም ደሞ ለእኛም ትነግር መች መች ነው ብላ ውድ ነው አልኳት ኢየሱስ ያድንሃል ደስ ያለው ለጌታ ያጨበጭባል እሷ እኮ ያለች ያለችው ገብቷችኋል አይደል መርምራኝ ካንሰሩ በእኔ ላይ እንደሌለ ባወቀች ጊዜ እኛ አባት ሰዎች ጋር ሰው ጋር ሄደሽ መስክሪ ቦታውንም ለእኛ ጠቁሚን አለችን አኪሟ ኢየሱስ ጌታ ነው አሁን ካንሰር የለም እንግዲህ ካንሰር ብዙ ሰዎች የሚሰቃዩበት እዚህ ውስጥ ብዙ ካንሰር የታመሙ ሰዎች ሊኖሩ ይችላሉ በሚዲያ አንችን የሚከታተሉ ሰዎች አሉ የካንሰር በሽታ በዚህ ሰዓት ብዙ ሰዎችን እያሰቃየ በሆስፒታል የሚገድል እሱ ነው አንቺ ደግሞ እዚህ ቤት መተች ተፈውሰሻል በእንደዚህ አይነት በሽታ ለሚሰቃዩ ሰዎች ምን ማለት ትፈልግያለሽ ለኔ የደረሰ አምላክ ለላንተ ምድረስ ኑ ቤት ቁጭ ብላችሁ የውሸት ነው እያላችሁ አትሸወዱ ሴጤያን የእናንተን መዳን ስለማይፈልግ ነው እዚህ ስላለ ቀጥታ ኑ እዚህ ትድናላችሁ ጌታን መካከል ያንጀሎ ይባላለው ከዚህ ከመኖፖል ነው አዲሱ መናሪያ ማለት ነው እኔ 8 ስምንት ጀምሮ ደም ግፍት በጣም እያመመኝ ነበረ ከ እስከ 214 ድረስ ማዳኒት እቅም ነበረ በቀን ሁለት ነው የምቅመው ጠዋት አንድ ከሰዓት አንድ ነው የሚውጣው ማለት ነው ግን መዳንት ካቋረጥክ ምንም ሴኮንድ አልቆይም አትቆይም አሉኝ ጓደኞች ማለት ነው በጌታ በኢየሱስ ክርስቶስም እንዲህ አይነት በእኔ ላይ አይሰራም እኔ በሐዋርያት እና በነቢያት አምን አለው ግንባር ሆኜ መከላከያ ነበርኩኝ መያዝ ሀያ አንድ ነው የመጣሁት እዛ ሆኜ እራሱ አለምም ያምረኛል ኢየሱስም ያምረኛል ማዕከል ላይ በጣም ነው እንዲህ የሚሆነው ነገር ግን ምንድን ነው አለም አይበልጥብኝ አይበልጥብኝም ቢራውን ብቀርብኝ ሌላ ሌላ ተከታታይ ሲጋራው ሁሉ ብቀርብኝ ምን አለበት ሚያዋጣኝ እግዚአብሔር ነው ለዛውም ሐዋርያ እስራኤል ላንሳ በየቦታ ቁጭ ብዬ አይ አለው ሻይቡና በሚባልበት ቦታ ላይ የወላይታ ልጆች እዚ አዋሽ አርባ አሉ በነሱ ቤት የሱን የእሱን ቻይና ላ ሁሉንም አያ አለው ግን ይበልጥ ሐዋርያ እስራኤል ላንሳ ሁሉ እንዲ ያደረገ ደም ግፊት እየፈወሰ ጮጋዳ እየፈወሰ ካንሰር እየፈወሰ እኔን ማይፈውሰኝ ምንድነው ነው አልኩ ከዛ በኋላ በሐዋርያው እስራኤል ዳንሳ በኩል ሳይሆን እሱ ቀብቶ ባስነሳው በጉሩ መስፍን በኩል እንዴት ያደርገኛል እዚ ጋ ደም ግፉቱን አይደለ ቤተሰብን ይበቀላለሁ እያልኩ ሲጮህ ነበር እዚ ቁጭ ብዬ ማለት ነው ሲል ታክለ አለኝ ታክላለ ሶስት ጊዜ አለ በቃ አገኙ ሁለቱም ስላገኙኝ መፈወስ አለብኝ ደም ግፊትን መመርመር አለብኝ ይህ ነገር ከኔጋ ከተቆራጠ በኋላ ምን ሆናለሁ ቤተሰቤ ጋር ብዙ የታሰረ ነገር አለ ሶስት ወንድም ጠብቷል ዳንሳ አንጁሎ አባይና አንጁሎና እስራኤል ዳንሳ የሚባል ሄዶ ይገናኛል ሐዋርያ እስራኤል ዳንሳ ጸልዮልኝ ማለት ነው የዳንሳ ልጅ እስራኤል አለ እሱም 209 ነው የጠፋው አባይነም እንደዛው ጠፋ ካአሁኑ በኋላ እነዚህ ሰዎች እኔ ከደም ግፍት እስካሁ መድኒት ምንም አልቅምም ተፈውሽ ያለው አምኝ ከዚህ በኋላ ምንም ሀኪም በሚያዘው ነገር አላምንም እግዚአብሔር ቀብቶ ባስነሳው በሐዋርያና በነቢዮች በአጠቃላይ ዓለም ምድር ላይ ያሉ በእነሱ እኔ አምን አለሁ መጀመሪያ እግዚአብሔር ቀጥሎ በእነሱ ስለማምን እኔ ፈፎላ ተፈውሽ ያለ አልቅምም አንተ ታስፋ ይቁረጥ ብዬ ይኸው ከ208 ጀምረ ቅመም መድኒት አቁሜ ከጮ ጋራ ማነው ከደም ግፊት ተፈውሼ ነው ጌታና ክብረ ለት ሶስማ ከ2010 ጀምሮ ማለት ነው ምንድነው ያስጀመረ ምንድን ነው ሁለት ሺ አስር ላይ ሲዳማና ወላይታ ሲጣላ ሽንት ቤት ቁጭ ብዬ ነበር ሲጸልይ የነበርኩት ነግር ያቸዋለ ሁለቱንም አፈር አድቃሉ እግዚአብሔርም ያምረኛ አለምም ያምረኛ መቼ ነው ተቆርጦ እንደሰው እንደ ሰው ጌታን ማገለግለው እያልኩ ነበር እሱም መጠጡ መድኒቱን ካቆምክበት ጊዜ ጀምሮ መጠጥ የሚባል አቁሜ አሁን ጠዋት ናማታ እግዚአብሔር ፊት ላይ ተንበርክኬ የባለቤትም ከልጆችም ጋር ሆኜ ጌታን እየጸለኩ ነኝ ያለሁት ኢየሱስ ጌታ ነው ይችላል በሉ ይሄ ወዳጄ የሚለው ሁለት ነገር ታምራት በዚህ ቤት ሆኖልኛል እግዚአብሔር ሰው ሐዋርያው አባታችን እስራኤል ጸልየውለት አንደኛ ከ 208 ዓ ም ጀምሮ የጀምረኝ የግፊት በሽታ ታማሚ ነበርኩ በጣም እሰቃ ያለው በጣም እጨነቃለሁ ይህንን ይዤ ወደዚህ ቦታ መጣሁ የእግዚአብሔር ሰው ጠራኝ ጸለየልኝ ጸለያችሁልኝ ከተጸለልኝ በኋላ ከ2008 ዓ ም ጀምሮ የነበረ ያበሽታ የትግባ የቲግባ አላቅም ተፈውሻለው ነፃ ወጥቻለሁ ይላል ሁለተኛ ደረጃ ደግሞ ከ2010 ዓ ም ጀምሮ ሱስ ነበረብኝ ከዚህ ሱስ የተነሳ ብዙ ነገሮችን መተው አልቻልኩም በጣም እጨነቅ ነበረ የእግዚአብሔር ሰው ከጸለልኝ በኋላ የሱስም ይወት ተቆረጠ በሽታውም ተቆረጠ አሁን ነፃ ሰው ነኝ እያለ ነው ለጌታ ጨብጭቡ ውስጥ አባ ከእሷ ስጀምር እሷ ልጄ በጣም ትሰቃይ ነበር በጣም ትታመም ነበረ እንደምናየው ኦሬዲ ሆስፒታል በሆነችበት ጊዜ ነው ከባድ የሆነ የልብ ኬዝ ነበረባት በዚህ ሁኔታ ውስጥ ሆና ወደዚህ ቸርች መጣች ለልጇ አምና ፎቶ ይዛ ፎቶ አንስታን የመጣችው በመጣች ጊዜ አንተ እንደዚህ ያልክ ልጅሽ ተፈውሻለች አልካት አንተ እዚህ ቃል ስታወጣ እዛ ልጅቷ ተፈወሰች ነፃ ወጣች እያለች ነው ኢየሱስ ጌታ ነው ይሄ ወንድሜ ደግሞ እንደዚህ ላል ልጅ ፈልግ ነበረ ለአምስት አመት ያክል እኔና ባለቤቴ ልጅ ፈልገ ልናገኝ አልቻልንም በጣም እጨነቅ ነበር በጣም አዝን ነበረ ልጅ ላጣ ነበር መጣው ጸለይክልኝ በሚያስገርም ሁኔታ ባለቤቴ ባለቤቴ እርጉዝናት እያለ ነው ልጅ አግኝቻለሁ እያለ ነው ለጌታ ስ አጨብጭቡ እሷ ደግሞ እንዲትላለሽ የኔ ወንድም በጣም ያስቸግረኝ ነበር ከባድ የሆነ የጉበት በሽታ ታማሚ ነበረ ያም ብቻም አይደለም እኔ የምጨነቅበት ጉዳይ ወንድሜ ጠንቋይ ቤት ሁሉ ጊዜ ይሄዳል ጠንቋይ ቤት የሚሄደው መፍትሄ ፍለጋ ነው እኔ ግን ሁሉ ጊዜ እንደዚህ ለዋለሁ እግዚአብሔር የቀባቸው ሰዎች አሉ እነሱ ጋር ብትሄድ ትፈወሳለለው ነበር በሚያስገርም ሁኔታ ስለ ወንድሜ እኔ ያምኜ የመጣው ከባድ የሆነ የጉበት ኬዝ ከመጠጥ ከሱስ ብዛት የተነሳ ያለቀ ጉበት ግን በሚያስገርም ሁኔታ እዚህ መጣው አንተ ፀሌክለት ለወንድሜ አዲስ ጉበት ተገጠመለት እያለች ነው ለጌታ ጨብጨብ ውስጥ ያም ብቻም አይደለም ወንድሜ ጠንቋይ ቤት የሚሄደውን ትቶ ጌታን ተቀብሎ በአሁን ሰዓት የሚገርም ክርስቲያን ሆኖልኛል ጌታን አክብሮላ